ጥቅሙ ያው ያፈር ለምነት በመጠበቅ ነው። ጥቅሙ በጣም ጠቃሚ ነው። ምክንያቱም ጎርፍ የሚበላው መሬት አስቀርቶ ወደ ለምነት በማዘዋወር ይህን ይመስላል። እርከኑን ያው ህዝቡ በንቅናቄ ወጥቶ በጥዳት የሰራውን እርከን በየማሳው ገበሬ ማህበሩ በሚያፈርስበት ወቅት ባለሙያው እየተከታተለ ለምን ነው እያለ ጥያቄ እያቀረበባቸው ነው። ምክንያቱም አርሶ አደሩ ብዙ ያልተማረ ህዝብ ስለሆነ ያው ትምህርት ይፈልጋል። በድርም ሆነ በተለያየ በሻም ሆነ በምን በማህበር ጥያቄ እያቀረብነ የአፈር ለምነት እንዳይርቅ ውሳኔ እየወሰንባቸው ነው። የተፈጥሮ ሀብቱን መጀመሪያ ህብረተሰቡ ያወጣውን በሚደፍኖች ላይ ይህንን ነገር እየመሰረትንባቸው ነው። የኛው የእድሜ ልደታችን በጣም እንግዲህ እየደረሰ ቢሆንም ወጣቱን ተተኪ ክፍሉን እንዴት በአጉል የራብ እንሰጣለን በሚል ይህን እያልን ነው። የተፈጥሮ ሀብት ላይ በጣም ጠቃሚ ሆኖ እንዳገኘ ነው። አርሶ አደሩና ዝውንም በደከመኝ ሰለቸኝ ሳንል ያው ደፋ ቀና ብሎ በመስራት አርሶ አደሩ ጥቅሙን ስላወቀ ያው ስራውን ሂደት እያካርን ነው። ጥቅሙን ስላየ ነው ከ2011 ጀምሮ እስካሁን ድረስ ያለው አርሶ አደሩ በንቅናቄ እየወጣ ያው ስራችን ላይ እየተገኘ ነው። የአፈር ለምነቱን ያው እንክብካቤ ተንከባከብነ ያው ጎርፍ ይዞ ሂዶ ወደ ሌላ እንዳያባትልብን ያው ጥቅሙን እየሰጠን የአፈር ለምነቱን እየጠበቀ እየተንከባከበ ያው የመሬት ማዕድናት እንዳትጎዳብን ያው እንክብካቤ ያደረግን ነው። እርከን ላይ ያለው እንዲያውም ውጤቱ ትንሽ አለ እያለ ነው። ግን እርከን ባልተሰራው ላይ የአፈር ለምነቱ እየተጎዳ ንጥረ ነገሩ እየሄደ ያልተሰራው ላይ ጉዳት እያመጣብን ነው። ግን የተሰራው ላይ ምርቱ ጥራትና መጠን ጥሩ ነው፣ አጥጋቢ ነው። የአፈር ለምነቱ በጠበቀ ወርደሩን ጠብቆ ጥሩ ጥቅም እየሰጠ ነው። በፍጻሜ በኩል ያው ከአንዳንድ ነገሮች አንጻር ያው በተሰራው እርከን ላይ አንዳንድ የማያውቅ አርሶ አደር ወይም የማይ ግንዛቤ የሌለው እሱ ብቻ ያፈርሱ ብናል። ያው ህገ ደንብ አለ። በህገ ደንቡ መሰረት ያፈርሶትን በዝርዝር እያወጣ እየሰጠን እየተንከባከብን ነው። ይህ የምታዩት የተፋሰስ ልማት መጀመሪያ በ2012 ለ2013 ዓመተ ምህረት ለሚሰራው ለተፈጥሮ ሀብት ስራ ያው ወደ 125 የሚሆን ሄክታር አለ። ይህ 125 የሚሆኑ ሄክታሮች በአምስት የፊዚካል ስራዎች እንሰራለን ብለን አቅደን ያው ከህብረተሰቡ ጋር የመግባባት ስራ ሰርተናል። ህብረተሰቡ አደረጃጀቱን ጠብቆ በዚህ ተፋሰስ ላይ ተገኝቶ አምኖበት የተፈጥሮ ሀብት ስራ የኛ ነው፣ የተፈጥሮ ሀብት ስራ የህልውና ጉዳይ ነው በሚል መርህ ተነቃንቀን ከአመራሩ ጋርም በመሆን ያው ወደ ስራ ገብተን እንግዲህ በአጭር ቀን በጥራቱን የጠበቀ ስራ ሰርተን ልናጠቃልል ቃል የተግባባንበት ሁኔታ አለ። ዘላቂነቱን ለማስጠበቅ አርሶ አደሮችን ሰብስበን በምናወያይበት ጊዜ የተፈጥሮ ሀብት ስራ ለእኛ ነው፣ ነገር ግን ከእናንተ የሚጠበቅ ምንድን ነው? ዘላቂነቱን እያረጋገጣችሁልን አይደለም የሚል ጥያቄ ተነስቶ መሬት አጠቃቀም ባለሙያዋ መጣ። ተፋሰስ የተሰራበትን አርሶ አደር በመመዝገብ ህገ ደንብ በማውጣት ከተፋሰስ ኮሚቴዎች ጋር ያው ወደፊት ማን አፈረሰ ማን አላፈረሰ የሚለውንም እንትን ብለን ያው ወደ ህጋዊ እርምጃ እንደምንወስድ ነው ተግባብተን ከህብረተሰቡ ጋር የተለያየ በ31ዱም የወረዳችን የገጠር ቀበሌዎች በ58 ተፋሰሶች ላይ ይህን የተፈጥሮ ሀብት በዘላቂነት እንዲያለማ እንዲያስችል በርካታ የተፈጥሮ ሀብት ልማት ስራዎች እየሰራ እንገኛለን። ጥር 15 ጀምረን አጠቃላይ የተፈጥሮ ሀብት ስራን አውጀን ወደ ተግባር የገባንበት እንደሆነ ይታወቃል። እንደዚህ ቀበሌም ዛሬ ላይ በንቅናቄ የጀመራችሁት ስለሆነ ይህን ተግባር በበለጠ ውጤታማ ለማድረግ የሚሰራ የሰው ኃይል በቤተሰብ ደረጃ በቀበሌ ደረጃ ተጠናክሮ በሚፈለገው ሰዓት ላይ ወጥቶ መሳሪያ በተለየው በአንድ ለአምስት በልማት ቡድን ወጥቶ እንዲሰራ ይጠበቃል። ዛሬ ላይም የታዘብ ነው ይህንን ስለሆነ ስራውን ከልብ እንደያዛችሁት ማመን ይቻላል። እንደ ወረዳችን በዚህ ዓመት ወደ 1800 የሚሆን ስትራክቸሮች ለመስራት ታቅደዋል። ሌሎችም ከዚህ ጋር የሚቀናጁ ስራዎች ይኖራሉ። ስለዚህ እነዚህን ስራዎች በየቀበሌው አቅደን እየሰራን ስለሆነ ለእነዚህ እቅዶች መሳካት የእናንተ ድርሻ የጎላ ስለሆነ ይህን ሚናችሁን በውጤታማነት እንድትወጡ አደራ እያልሁኝ ሌሎችም ከዚህ ጋር ተቀናጅተው መሰራት ያለባቸው የልማት እና መልካም አስተዳደር ስራዎች ስላሉ ወጣቶችም አባወራዎችም በጋራ ሆናችሁ የምንሰራውን ስትራክቸር በተፋሰስ ኮሚቴዎች በቀበሌ እየተጠበቀ ዘላቂ እንዲሆን ምርታማ እንዲሆን ማስቻል የቀበሌው እዚህ ያላቸው ማህበረሰቦች ወጣቶች ድርሻ እንደሆነ ታውቆ በይበልጥ በፊታችን የምንሰራቸው ተከታታይ ቀናት ውስጥ በአጭር ጊዜ ሰፊ የተፈጥሮ ሀብት ስራ ለመስራት ከጅምሩ ያየናችሁ ስለሆነ እንደምታሳኩትም እንደ ወረዳ እምነት ኖሮኝ ይህንን የሞቀ የደመቀ ንቅናቄያችሁን በዚህ ተከታታይ 13 ቀናት ይህንን ድምቀታችሁንና ወኔያችሁን ይዛችሁ የተፈጥሮ ሀብታችሁን ውጤታማ ለማድረግ ጥረት ማድረግ ይጠበቅባችኋል የሚል አስተያየትና ሀሳብ ነው የሚኖረኝ።